ማለትም የመጀመሪያዊቱ የሐዋርያዊ ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች በምዕራፍ ሁለት ላይ ይሆናል ማለት ነው። ባለፈው ሳምንት የተመለከትነው ጉዳይ አለ። ምዕራፍ አንድ ላይ ስለ ቆሮንቶስ ከተማ በሁለት ሁለት ወደቦች ያሏት በጣም ብዙ እንቅስቃሴዎች ይከናወኑባት የነበረች የንግድ ከተማ፣ የተለያዩ ባህሎች፣ የተለያዩ ሕዝቦች የነበሩባት ከተማ ነች። በዚያች ከተማ ውስጥ የአይሁድ እምነት ተከታዮች እንዳሉ ሁሉ ደግሞ ከአሕዛብም የተለያዩ ሕዝቦች፣ የተለያዩ እምነቶች፣ የተለያዩ ባህሎች ያሉባት ከተማ ነች። ግሪካውያን፣ ሮማውያን ወዘተረፍ ያሉባት ማለት ነው። እና ይቺ የቅዱስ ጳውሎስ መልእክት ራሷ ሰላምታውንና መደምደሚያውን ለይተን እንኳን ብንተው መጀመሪያውና መጨረሻውን ማለት ነው፣ በውስጧ ቢያንስ አራት አበይት ክፍሎች አሏት ማለት እንችላለን። መልሰን ለማየት ክፍሎቹን ማለት ነው፣ በሌላ መልክ በሌላ አወቃቀር ማለት ነው። ባለፈው ሳምንት ከጠቀስኩት በተለየ መልኩ እንደገና መቃኘት እንችላለን። ለምሳሌ ምዕራፍ አንድ ከቁጥር አንድ እስከ ዘጠኝ ሰላምታ ነው። ምዕራፍ 16 ደግሞ ከአንድ እስከ 24 አሁንም ሰላምታ ነው። የመጀመሪያው ራሱን የሚያስተዋውቅበት መልእክቱን የሚጀምርበት ደብዳቤ ሲጻፍ እንደሚጻፈው አይነት ማለት ነው። ምዕራፍ 16ም እንደዚሁ በዛ ዘመን ደብዳቤዎች ሲዘጉ ሲያልቁ የመደምደሚያ መልእክትና የተለያዩ ሰዎችን ምናልባት ሰላምታ የሚሰጥበት ክፍል ነው። ስለዚህ እነዚህ ምዕራፍ አንድ ከአንድ እስከ ዘጠኝ እና ምዕራፍ 16ን መግቢያና መዝጊያ ብለን ብንወስድ፣ በመሀል ግን ወደ አራት አበይት ርዕሶችን ማሰብ እንችላለን። አራት አርዕስቶችን ማሰብ እንችላለን። የመጀመሪያው ምንድን ነው? ምዕራፍ አንድ ከቁጥር 10 እስከ ምዕራፍ 6 ቁጥር 20 ድረስ ያለውን በመውሰድ በማህበረሰቡ በማህበሪቱ በዛች ቤተ ክርስቲያን ውስጥ ስለተከሰቱ ችግሮች ስለተከሰቱ ይቅርታ፣ ቀውሶች፣ ምስቅልቅሎች የሚያወሳ ክፍል ነው። ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን ውስጥ የተከሰቱትን ምስቅልቅሎች አስመልክቶ ያለውን አቋምና አስተያየት የሚሰጥበት ነው። እዚህ ውስጥ እንግዲህ ከምዕራፍ አንድ እስከ ምዕራፍ ስድስት ባለው ውስጥ ማለት ነው፣ የመጀመሪያዎቹ ስድስት ምዕራፎች ውስጥ የመጀመሪያዎቹ አራቱ ምዕራፎች የሚያተኩሩት በሰዎች መካከል የተፈጠረው መከፋፈል ነው። ምስቅልቅል ያመጣው በሰዎች መካከል የተከሰተው ክፍፍል ነው። የቆሮንቶስ ክርስቲያኖች ተከፋፍለው ነበረ። በክርስቶስ ላይ በማተኮር በሌሎች ሰዎች ላይ እና በሌሎች ጉዳዮች ላይ በማተኮራቸው የተፈጠረው ምስቅልቅል ነው የሚነግረን። ቅዱስ ጳውሎስም ለዛ የሚሰጠውን መልስ ነው የምናየው በመጀመሪያዎቹ አራት ምዕራፎች ማለት ነው። ምዕራፍ አምስት እና ስድስት ደግሞ ስናይ ሌላኛው ምስቅልቅል ስነ ምግባርን በተመለከተ ነው። መጀመሪያው የግለሰቦች ላይ የቡድን የመከፋፈል ችግር ነው፣ ምስቅልቅል ነው። ሁለተኛው ምስቅልቅል ደግሞ ስነ ምግባርን የሚመለከት ነው፣ ከአምስት እና ስድስት ማለት ነው። እንግዲህ ይህ ምስቅልቅሎችን የሚመለከተው ክፍል ነው። ቀጥሎ ያለው ሁለተኛው አብይ ክፍል ምንድን ነው? ቅዱስ ጳውሎስ ለተለያዩ ጥያቄዎች የሚሰጣቸው መልሶች ናቸው። ያ የሚያሳየን የቆሮንቶስ ክርስቲያኖች መልእክት አስተላልፈው ነበር ማለት ነው። ጥያቄዎችን ልከው ነበር ማለት ነው ለቅዱስ ጳውሎስ፣ ይህን ጉዳይ አብራራልን ብለው ጠይቀውት ስለነበረ ከምዕራፍ 7 ቁጥር 1 ጀምሮ እስከ ምዕራፍ 11 ቁጥር 1 ድረስ የሚበለው ያው 10 መጨረሻ እና 11 አንድ ቁጥር ብቻ ማለት እንችላለን። እሱ ደግሞ ሁለተኛው አብይ ጉዳይ ነው። እሱ ምንድነው? ለተለያዩ ጥያቄዎች
ሐዋርያዊ መልሶችን የሚሰጥበት ነው። እነዚያ ራሳቸው እንደገና በሁለት መስኮፎች ሊከፈሉ ይችላሉ። ምዕራፍ ሰባት ላይ የሚያተኩረው ስለ ጋብቻ፣ ስለ ትዳርና በድንግልና ስለመኖር ያለ ጋብቻ ነው የሚል ክፍል ነው። ያንን አስመልክቶ ጥያቄዎች ስለቀረቡለት የሚሰጠው መልስ ነው ማለት ነው። ቀጥሎ ደግሞ ሌላ የሚቀርብለት ጥያቄ ምንድን ነው? ለጣዖት የተሰዋ ስጋ እንብላ አንብላ፣ ይቻላል አይቻልም፣ ተፈቅዷል አልተፈቀደም የሚለውን ጥያቄ የሚያስተናግድበት ክፍል ነው ማለት ነው። ይሄ ለጥያቄዎች መልስ የሚሰጥበት ነው። ቀጥሎ ሶስተኛው አብይ ክፍል ምንድን ነው? አምልኮን በተመለከተ የቆሮንቶስ ክርስቲያኖች የአምልኮ ስርዓታቸውን በተመለከተ ስለተከሰቱ ችግሮች ደግሞ አስተያየቱን የሚሰጥበት ነው እና እዚያ ውስጥ ምን እናገኛለን? አንደኛ ምዕራፍ 11 ላይ በአምልኮ ጊዜ ሴቶችን በተመለከተ የሚያቀርበው ሀሳብ አለ። ምዕራፍ 11 ከቁጥር 17 እስከ 34 ደግሞ የጌታ እራት ወይም የቅዱስ ቁርባን ስርዓትን አስመልክቶ አሁንም የሚሰጠው አስተያየትና ምክር አለ። ምዕራፍ 12 እስከ ምዕራፍ 14 ደግሞ መንፈሳዊ ስጦታዎችን በተመለከተ የሚሰጣቸው ምክሮች ናቸው። እነኚህ ሶስት ንዑስ ክፍሎች ናቸው ማለት ነው። በአምልኮ ጊዜ ሴቶችን በሚመለከት፣ በቅዱስ ቁርባን ስርዓት ጊዜ እንዴት መሆን እንደሚገባ፣ እንደዚሁም ደግሞ የመንፈስ ቅዱስ ስጦታዎች። ይሄ ሶስተኛው አብይ ክፍል ነው ማለት ነው። ምዕመኑ የቆሮንቶስ ክርስቲያኖች እና አምልኮ ማለት እንችላለን። አራተኛው እና የመጨረሻው ክፍል ስለ ትንሣኤ ነው፣ ስለ ሙታን ትንሣኤ ነው። ምዕራፍ 15 ላይ የሚገኘው ነው። እዚያ ውስጥ አሁንም ሁለት ንዑስ ክፍሎችን ማሰብ ይቻላል። አንደኛ የክርስቶስን ትንሣኤ ነው ቅዱስ ጳውሎስ በተለየ መልኩ እዚህ ላይ የሚያስተናግደው የሚያብራራው። ሁለተኛው ደግሞ ትንሣኤው የመለወጥ የመቀየር መሰረት እንዴት እንደሚሆን የሚያስረዳበት ነው ማለት ነው። በሌላ አነጋገር የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎችን በስድስት ከፈል ነው ማለት ነው። አንደኛ ሰላምታ፣ ሁለተኛ ምስቅልቅል በማህበር ውስጥ የተፈጠሩ ምስቅልቅሎች፣ ሶስተኛ ቅዱስ ጳውሎስ ለተለያዩ ጥያቄዎች የሚሰጣቸው መልሶች፣ አራተኛ በአምልኮ ጊዜ ስለተከሰቱ ችግሮች ጳውሎስ መልስ፣ አምስተኛ ስለ ትንሣኤ የሙታን ትንሣኤ፣ ስድስተኛ መደምደሚያ ማለት ነው። ይሄ አለፍ አለፍ እያለን ጊዜ ስዕሉ ቢኖረን መዋቅሩ ቢኖረን የቱ ጋ እንዳለን ለመከታተል ያግዘናል እንደማለት ነው። እና የዛሬው ክፍል ካለፈው ጋር በጣም የተቀራረበ ነው። ቅድም እንደጠቀስኩት የመጀመሪያዎቹ አራቱ ምዕራፎች ስለተከሰቱ ምስቅልቅሎች እንደሚናገር አይተናል። ስለ እነዚህ ምስቅልቅሎች እና ችግሮች ነው እንግዲህ የምናየው ማለት ነው። እዚህ ላይ ምዕራፍ ሁለት የበለጠ የሚያተኩረው ታዲያ ምንድን ነው? የክርስቶስ የእግዚአብሔር ኃይል እና የእግዚአብሔር ጥበብ መሆኑ የሚያተኩርበት ክፍል ነው። በምዕራፍ አንድ ላይ ባለፈው ያየነው ያለፈው ሳምንት ማለት ነው የእግዚአብሔር መንግስት ትምህርት የወንጌል መልእክት በሰዎች አመለካከት፣ በሰዎች አስተያየት ትልቅ ላይመስል ይችላል። ሰዎች ጠቢባን ነን የሚሉ ሰዎች ምዕራፍ አንድ ቁጥር 18 25 ላይ እንዳለው ማለት ነው የእግዚአብሔርን መልእክት የወንጌልን ምስራች ሊንቁት ይችላሉ። አውቀውት ቢሆን ኖሮ የክብርን ጌታ ባልሰቀሉት እንደሚለው ማለት ነው። ያም ደግሞ ምንድን ነው እነሱ ራሳቸው ይለናል ቅዱስ ጳውሎስ፣ እናንተ ይላቸዋል አንድ ቆሮንቶስ ክርስቲያኖች፣ በሰው እንኳን በውጫዊ አመለካከት ይህን ያህል ትልቅ የምትባሉ አልነበራችሁም፣ ግን የወንጌልን መልእክት በመካከላችሁ ጠቢባን ነን የሚሉ ሰዎች ችላ ሲሉት ሲንቁት ይታያል። እናም ደካማነት ብሎ ይቆጥሩታል። ያ ደካማነት ግን በመስቀል ኃይል የተዋጠ የተሸፈነ
دليل تدرج دكامن يا دكامن مسؤول تعيو يمسك الحين بمالت كسوت بلايو هنا تبغ مجزابير عند تقلته ياسر الدال مالت يا تبغ يمفسك بسطوت عندوني نكرة دكامن يمسلو هيان دهونه مهينة يمسلو تبغ دهونه بانس أرودمو تنكر مسلوي كربو دكامان دون تبا مسلوي تايو بسوزن دوم موينين نتن دون يه انجري عين ناو عين تكون قوام مالتنو بتلاي يووتوش بتلاي باندن يانا بولتن يا كورنطس لأي كدس بولوس يميغل سلن مستير نو بليلو تشم مالتوش يكزابي هير هاي بسو دكامان نتي قلت سألو دن ياسر الدو مالتنو أنا يوينجيلو ملكت كذا كويانو ميكربو بس بولس ملكتو بتشاسه هون سباقيو بزيهو منفس ميدن دالبت السومي ميسو كو وينجيل سوتشل لما مارك لما ساب ببلجليتش بوجاويو عالم توب بقالات بتمرتو يقالات هسكاك من قدن دمهيدنا يلكونس በእግዚአብሔር ኃይል መንገድ ወደ ውስጡ ወደ ቁም ነገሩ ወደ ፍሬ ነገሩ እንደሚያተኩር ወበትም ካለ ከውስጥ የሚመነጭ የሚፈልቅ ወበት በውጫዊ ነገሮች ላይ የተሽሞነመነ ወበት እንዳልሆነ የሚያስረዳበት ክፍል ነው ማለት ነው። ስለዚህ ነው ምን ይላል ወንድሞች ሆይ እኔ ወደ እናንተ መጣው ጊዜ እግዚአብሔርን ምስጢር በቃላት መራቀቅ ወይም ጥበብ ለእናንተ ለማውቁት አልመጣው በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር ለማውቅ ወስኝ ነበር። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። ባለም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል የጥበብ ቃል አለ። ይህም እምነታችሁ በእግዚአብሔር ኃይል እንጂ በሰዎች ጥበብ እንዳይሆን ነው። ልጅ እንደምረዋ አሁን ስናይ ያው ባለፈው ሳምንት ደተባባለው ወንድሞች ሆይ ብሎ መጀመሩ ይሄ በራሱ አዲስ ቤተሰብን ያሳያል። በክርስቶስ ላይ የተመሰረተ የእግዚአብሔር ልጆች አባላት ወንድሞች እህቶችን ያሳያል። ዘመን ይላል እኔ ወደ እናንተ መጣሁ። እኔ ወደ እናንተ ስመጣ የመጣሁት ምን ላድርግ ነው? እግዚአብሔርን ምስጢር ልገልጽላችሁ። እግዚአብሔርን ምስጢር ይሄ በራሱ የሚያመራምር ነው። በዛ ዘመን በቆሮንቶስም በብዙ አካባቢዎች ቅዱስ ጳውሎስም ይመላለስባቸው በነበረባቸው አገሮች ምስጢራት የሚባል ነገር ነበር። የተለያዩ እነቶች ህቡ የተደበቀ ነገርን በማድረግ በማከናወን እነዚያን የተደበቁ ነገሮችን የተቀበሉ በዛ ያለፉ ሰዎች ወደ ውቀት ወደ መዳን እንደሚደርሱ ይታመን ነበር። እና የሚደብቁት በዛ ውስጥ ያልገባ በዛ በድብቅ በዛ ማህበር ውስጥ ለሁሉም የማይገለጥ የተሸፈነ ነገር ያለው ሆኖ የሚደረጉ ስራዎች ነበሩ። ቅዱስ ጳውሎስ ደግሞ ያንኑ ቃል ወይም ያንን የሚመስል ያንን ሊያስማ የሚችል ቃል ወስቶ ግን የእግዚአብሔር ምስጢር ሲል አንደኛ የተደበቀ ነገር አይደለም የተገለጠ ነው። የተገለጠም ስለሆነ ነው ከዳር እስከ ዳር በይፋ በግልጽ በየሙክራቡ በየቦታው የሚሰብከው። እንደነዛ እምነቶች በህቡ በድብቅ የሚሰራ ነገር የለው። እሱም በግልጽ ነው የተቀበለው ለሌሎችም በነጻና በግልጽ ነው የሚያስተላልፈው። እና ያ ምስጢር የእግዚአብሔር በጳውሎስ ቋንቋ በአዲስ ኪዳን ቋንቋ በመጽሐፍ ቅዱስ ቋንቋ የእግዚአብሔር የማዳን ሥራ ማለት ነው። እግዚአብሔር ዓለምን ለማዳን በአምላክ በመልኩና ባሪያ የፈጠረው የሰው ልጅ ባሪያውና በአምሳሉ የፈጠረው የሰው ልጅ ወደ ራሱ የሚያቀርብበት እግዚአብሔር ሰማ በልጁ አማካኝነት
ከዓለም ጋር የሚታረቅበት እቅድ ስራ ተግባር ማለት ነው። እዚህ ጋር ምስጢር ማለት እግዚአብሔር ጸጋውን የሚያፈስበት ወደ ሰው ልጆች መጥቶ የሰው ልጆችን ከፍ የሚያደርግበት የመዳን ምስጢር፣ የመዳን እውነት፣ የመዳን ጸጋ ማለት ነው። ስለዚህ ይህንን የመዳን ጉዳይ ይህንን የመለወጥ የመታረቅ የመፈወስ ወደ እግዚአብሔር የመቅረብ ጉዳይ ያቀረብኩላችሁ በቃላት መረቀቅ አይደለም። ምክንያቱም ጉዳዩ በቃላት መረቀቅ ስላልሆነ ቃላቱ ተራቀቁም አልተራቀቁም እውነቱ ከሰማያዊ ሰማያት የሚመጣ የእግዚአብሔር እውነት ስለሆነ ነገሩን ውብ የሚያደርገው ነገሩን እውነት የሚያደርገው ነገሩን መልካም የሚያደርገው ቃላቱ ሳይሆኑ የእግዚአብሔር ምስጢር መሆኑ የእግዚአብሔር ስራ መሆኑ የእግዚአብሔር ፍቅር መሆኑ። ስለዚህ በተዘዋዋሪ እያስረዳቸው ያለው እነሱ በባህላቸው በዛ አካባቢ በቃላት መረቀቅ ላይ ያተኩሩ ስለነበር ነው። ያንን የምትጠብቁ እየጠበቃችሁ ዋናውን እንዳታጡ እያላቸው የቃላት ጥበብ ላይ አይደለም ያለሁት፣ በዚህ መልክ አልመጣሁም። ይህ ሲባል ቅዱስ ጳውሎስ ጥሩ ጥሩ ቃላትን ውበት ያለው አረፍተ ነገርን መጠቀም ይጠላል ማለት አይደለም። ይህን ለማረጋገጥ አያስቸግርም። ብዙ መልእክቶቹ ላይ እጅግ ኃይለኛ የሆኑ እጅግ የተዋቡ ቃላትንም ይጠቀማል። ለዚህ ሮሜ ስምንትን ማየት ይቻላል። በሮሜ ስምንት ላይ በተለይ ከግማሽ ወደ መጨረሻ ስንሄድ በሚያስደንቅ ሁኔታ አንባቢን ወይም አድማጭን የሚመስጥ ወደ ከፍታ ሰው እንዲከንፍ የሚያደርግ እጅግ ውብ የሆኑ ግን ኃያል የሆኑ እውነት የሆኑ ቃላትን ይገልጻል። ማን ነው ከእግዚአብሔር ፍቅር የሚለየን እያለ ሞትም ይሁን ያለውም የሚመጣውም እያለ ድንቅ የሆነ የመናገር ክህሎትም አለው። ግን አሁንም ማስመር የሚፈልገው የእግዚአብሔር ኃይል የሚያድነን የመዳኑ የምስራች የማዳኑ ምስጢር ያለው የሰው ቃል ላይ አይደለም፣ የሰው ጥበብ ላይ አይደለም። ስለዚህ ዋናው ተይዞ የዛ ዋናው መግለጫ ችግር የለው። ያ ከተሳተ ግን ቃላት ላይ ብቻ ሰው አተኩሮ ዋናውን ካጣ ግን ከንቱ ነው፣ ወይም እውነተኛ ወርቅ አይደለም። ሰው ሰራሽ ወርቅ የሆነና ብልጭልጭ የሆነና ፋይዳ አይኖረውም እንደማለት። በመካከላችሁ ሳለው ሌላ ነገር ለማወቅ ወስኜ ነበር ሲል የቆሮንቶስ ክርስቲያኖች ምንድነው እውቀትን በጣም ይወዱ ነበር። ለእውቀት ትልቅ ቦታ ይሰጣሉ። እንደውም በዚያ ዘመን አንዱ ትልቅ ፈተና የነበረው የሚዳነው በእውቀት ነው የሚሉ ማህበሮች፣ ቡድኖች ነበሩ። ያው ቅድም ካልኩት ጋር የሚቀራረቡ የተደበቀ እውነትን በማወቅ በማግኘት በማስተማር በዛ ታንጾ የወጣ ሰው ሌሎች ከዛ ውጭ የሆኑ ሰዎች ያልደረሱበት የማያውቁት ነገር በማለት ያን እንደ ትልቅ ጉዳይ አድርጎ መዳን በሰዎች ችሎታ፣ በሰዎች እውቀት፣ በሰዎች የድብቅ ስራ ተደርጎ የሚታይበት ማለት ነው። ቅዱስ ጳውሎስ ግን መዳን በዛ አይደለም፣ መዳን እግዚአብሔር ስጦታ ነው። ሰዎች በእውቀትም በጥበብም በሰብአዊ ጥበብም በንግግር ክህሎትም በተመሳሰሉት ነገሮች አይደለም ወደ እግዚአብሔር የሚደርሱት እያላቸው ነው ማለት ነው። ለዚህ ነው ምንም ሌላ ነገር ላይ አላተኮርኩም የሚላቸው እና ምዕራፍ አንድ ላይ የምንዳየ ነው የመስቀሉ ምስጢር፣ የመስቀሉ ጉዳይ ለአይሁድ እንቅፋት፣ ለአሕዛብ ሞኝነት ነው፣ ለእኛ ለምንድን ግን እግዚአብሔር ኃይል እንዳለ ሁሉ አሁንም መስቀሉ ላይ ያተኩራል። መስቀሉና ትንሣኤው የአንድ ሳንቲም ሁለት ገጽታዎች ናቸውና እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እየፈራሁ ነበር በድካም የመጣሁት። በጀብዱ መንፈስ አልመጣሁም፣ በትህትና ነው የመጣሁት እያላቸው ለምን
ኃይል ያለው እግዚአብሔር የማዳን ሥራ ውስጥ ስለሆነ እግዚአብሔር ምስጢር ውስጥ ስለሆነ እንጂ በእኔ ኃይል አይደለም። እኔ በእኔ በኩል ከደካማነቴ በቀር ምንም ነገር የለኝም። የሚመካ በጌታ ይመካ ብሏል ምዕራፍ አንድ መጨረሻ ላይ እና ይህንን እያሰመረበት ነው። እሱ ላይም እንዳያተኩሩ ማለት ነው። ምክንያቱም ምዕራፍ አንድ ላይ እንዳየ ነው እኔ አጵሎስ ነኝ፣ እኔ ጴጥሮስ ነኝ፣ እኔ ኬፋ ነኝ ሲባል ያለው ፈተና ምንድን ነው? በዛሬም ዘመን ቢሆን ሰዎች ሲከፋፈሉ እነሱ አባል የሆኑበት ቡድን የተሻለ እንደሆነ፣ ምክንያታዊ እንደሆነ፣ የሌሎች ቡድን ደግሞ መከፈላቸውን ስህተት መሆኑን፣ የያዙትም ትምህርት ስህተት መሆኑ ላይ ማተኮር ነው። እሱ ግን የእኔ ቡድን እንኳን ብሎ እሱን የሚጠሩትን እንኳን እንደ ቡድኑ አይቆጥራቸውም። አንደኛ፣ ሁለተኛ ያንን እንደ ትልቅ ነገር አድርጎ ምክንያት እንኳን አይሰጥበትም። አሳፋሪ ነው ብሎ ነው እንደውም የሚያጠጥለው ማለት ነው። የእሱ የወንጌል ስኬት የተመሰረተው በክርስቶስ ኃይል ላይ ነው፣ በእግዚአብሔር ጸጋ ላይ ነው ማለት ነው። ብዙ ፈተናዎችን ደክሞ አድካሚ ነገሮችን ያሳለፈው በዛ ምክንያት እንደሆነ ይገልጻል ማለት ነው። ሁሉን ነገር በእግዚአብሔር ጸጋ እንደሆነ በፍርሃትና በመንቀጥቀጥ የሚልበት ምክንያት እዚህ ላይ ምንድን ነው? ትኩረቱ የእግዚአብሔር ጸጋ ላይ እንዲሆን ስለፈለገ፣ የመንፈስ ቅዱስ ስራ እንዲሆን ስለፈለገ፣ መተማመን በእግዚአብሔር ብቻ መሆን እንዳለበት ለማስመር ይህንን በጥልቀት እና በአተኩሮ ይሰራበታል ማለት ነው። የተሳሳተ ነገር ሰዎች እንዳይቀበሉ፣ ያልሆነ ነገር እንዳይሰሙ፣ የሰሙትን ወይ እንዳይጠመዝዙት፣ ወደ ሌላ እንዳይጠምሩት፣ ለሌላ ነገር መጠቀሚያ እንዳይሆን፣ መስመር እንዳይስት። በማርቆስ ወንጌል ላይ ክርስቶስ ደጋግሞ ከፈወሰ በኋላ እንኳን ሕማማቱ እስከሚደርስ ጊዜ ድረስ በአብዛኛው አትናገሩ ይላቸው። ለመታወቅ ስለማይፈልግ ሳይሆን አግባብ በሌለው መንገድ እንዳያውቁት፣ እንዳይስቱ፣ ዓለማዊ መሲህ እንዳይፈልጉ ይፈራ ስለነበር ማለት ነው። ኃላፊነትን ያመለክታል ሐዋርያው ጳውሎስ። የወንጌል አገልግሎት ዋዛ ፈዛዛ እንዳልሆነ፣ ሰዎች ክብራቸውን የሚፈልጉበት ሳይሆን የእግዚአብሔር ክብር የሚቀድምበትና የሚፈለግበት መሆኑን ያስተምርበታል ማለት ነው። መሰጠትን ያተኩርበታል። ምክንያቱም ሰባኪውም ሆነ ተሰባኪያንም በቀላሉ የእግዚአብሔር አገልጋዮች ነው በሚል መንፈስ ሌሎችን ሊበድሉ፣ ሊያገሉ፣ ሊያሳፍሩ ይችላል። በመተማመን መንፈስ፣ በትምክህት መንፈስ የወንጌሉ መንገድ ያልሆነ ሌላ መንገድ ሊጨኑበት፣ ሊያመጡበት ይችላሉ። ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር፣ የመንፈስ ቅዱስ ስራ ነበር እንጂ የሚያባብል የጥበብ ቃል አልነበር። እኔ ወደ እናንተ የመጣሁት እናንተን ለማባበል አይደለም። ለማባበል ከሆነማ ጳውሎስ የሚፈልገው ጥቅም አለ ማለት ነው። የግል ጥቅም ይፈልጋል ማለት ነው። እሱ ግን ሕይወቱን የሰጠው የክርስቶስን ክብር ለማሳየት ስለሆነ በማባበል የሚመጣ ነው። ይሄ ለዛሬ ዘመንም ምናልባት ትልቅ ትምህርት ሊሆን ይችላል። አንዳንድ ጊዜ በማማለል ወይ በማባበልም ለምን ሰዎችን አንስብም ብለን እናስብ ይሆናል። ግን በእውነት እግዚአብሔር መንፈስ፣ እግዚአብሔር ቃል፣ እግዚአብሔር ጥበብ እንዲገባ ካልተደረገ ያ ነገር ምን ያህል ያዛልቃል፣ ምን ያህል ሩቅስ ያስኬዳል ብሎ መጠየቅ ያሻል። ጳውሎስስ ለምን ያንን መንገድ አልተከተለውም? ከጳውሎስስ የበለጠ ማን የወንጌል ስብከት አስተማሪ አለ? ከሀገር ወደ ሀገር እየተንከራተተ ለወንጌል ቃል ሲል ያልከፈለው መስዋዕትነት አልነበረም? በዚህም የተነሳ ክርስትና በዓለም ላይ ሁሉ እንዲስፋፋ ሆነ። እምነታችሁ በእግዚአብሔር ኃይል እንጂ በሰዎች ጥበብ እንዳይሆን። ዘመናችን መማረክ
ما مالل ما بلج لج ما استوكي جزء تاقم باتا يبزابت زمن كاكم نگرو يلك أكراربو وچا يوم نگر جيتا جيتو يبلت ايوان زند تبلو هايتا يبزابت عالم يسئل يبلج لج عالم مغنانيا بزوان مابراوي ميديان مابراوي مغنانيا وچم بولو በአብዛኛው በዚህ ይማርካል ዜናዎችም ብዙውን ጊዜ ሰዎችን እንዴት እንስባቸዋል እንዴት እንማርካቸዋል ወደሚፈልገው እንዴት ወደምንፈልገው እንዴት እንጠመዝዛቸዋል የሚለው የበዛበት ነው ወደ እውነት እንዴት እንምጣ ከሚለው ይልቅ ሰዎች መስማት ይወዱትም ባይወዱትም መራራ እውነትን እንዴት እንስማ ከማለት ይልቅ አይ ገንዘብ የሚያመጣው ይሄኛው ነው የሚያስከብረው ይሄኛው የሚያሳድገው ይሄኛው ማደግ ማለት በውጫዊ ጉዳይ የሚባልበት ሁኔታ ስለሆነ ከልጅነት ጀምሮ በትምህርት ቤትም በሌላው ማነጽ የሚቻልበትን ክፍል በዚህ የሚበላሽበት ሁኔታ አለ መጽሐፍ ጥበብ ግን የጥበብ መጽሐፍ የሚሉት ልጅ ይሆን እያሉ ነው የሚመክሩት የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ያስተምራሉ። የጥበብ መጀመሪያ እግዚአብሔርን ማክበር ማፍቀር ነው። የጥበብ መጀመሪያ ገንዘብ ማሳደድ ነው አይደለም የሚሉት። የጥበብ መጀመሪያ ውጫዊ የሆነ ብልጭ የሆነ ገለባ የሆነ ነገርን መፈለግ ነው አይሉም። ከዚያ ጳውሎስ ምን ይላል ባዋቂዎች መካከል ግን ጥበብን ይናገራል ይሁን እንጂ የዚህ ዓለም የሚጨርሻቸው ጥፋት የሚሆነው የዚህ ዓለም ገዥው ጥበብ አይደለም አሁን ጳውሎስ መልሶ ጥበብና ጥበብ አለ ይላል ሰባዊ ጥበብ አለ አላፊ የሆነ የሚያማልል የውሸት ይሆናል ጥበብ አለ እውነተኛ ደግሞ ጥበብ አለ ይላል ያነጻጸረ ነው ማለት በሁለቱ መካከል ፈልገን እንድናገኝ የዚህን ዓለም ጥበብ አይደለም እግዚአብሔር ቦታ የማይሰጥ ፍሬ እግዚአብሔር የሚመጣው ጥበብ ማለት ይሄም በጣም የተጠለቀበት ዓለም ውስጥ ነው የሚኖረው የትምህርትንም ዓለም ራሱ ስንወስድ ትምህርቶች ይፈጠራሉ የትምህርት አይነቶች ይፈለሰፋሉ ብዙ ነገሮች ይመጣሉ ተመራማሪነት ተብለው የሚጠቁሙም አሉ እግዚአብሔር አምሮንም የሚሰጠው እግዚአብሔር ነው በአንጻሩ ግን አንዳንድ ጊዜ ገለባውና ገለባ ያልሆነው ይደባለቃል ጠቃሚውና የማይጠቅመው አንድ ላይ ይቀርባል የተወሰነ ስግብግብነትና ትርፈላጊነት ከሌላው በልጦ ክፍያን ያገኛል እነተኛ ጥበብ ትናቃለች እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው እግዚአብሔርን ጥበብ በሚስጥር ተሰውሮ የነበረውን እናገራለን ተሰውሮ ነበር አሁን ተገልጧል ይሄ ማን በኩል ትንቢተ ዳንኤልን ያስተውልናል በትንቢተ ዳንኤል ላይ ይሄ ተደብቆ የነበረ ሚስጥር እንዴት እንደተገለጸ ያስረዳል እና ከዛ አኳያ ማስተያየት ይቻላል ከዚያ ምን ይላል ከዚች ዓለም ገዦች አንዱ እንኳን ይህን ጥበብ አላወቀም አልደረሱበት ትንቢተ ባሮክ ምዕራፍ 3 14 እስከ 17 ማየት ይቻላል አውቀውስ ቢሆኑ የክብርን ጌታ ባልሰቀሉት ነበር አውቀውት ቢሆን ኖሮ ይሄ ባላመለጣቸው ነበር የክብርን ጌታ መለኮታዊ ብርሃን ያለውን ጌታ ዞርበል ባላሉት ባናቁት በሌላ በኩል መዝሙር 118 ላይ እንደሚለው ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ መሰረቱን እነሱ ግን ናቁት ጣሉት አይን ያላየው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው በማለት ኢሳይያስ 64 ጥቅስ ለና ኢሳይያስ 64 4
እንደዚሁም መጽሐፈ ሲራክም 1:9-10 ላይ ማስተያየት እንችላለን። የአይን ያላየው የሰው አይን ማለት ነው፣ ጆሮም ያልሰማው ሰው በማየት ያልደረሰበትን ሊደርስበት የማይችለው ነገር ሰው ያላሰበው እግዚአብሔር ለሚያውቁ ታዘጋጅቷል። የእግዚአብሔር ምስጢር ያ ነው። እግዚአብሔር ጸጋ ያ ነው። ለእኛ ግን እግዚአብሔር በመንፈስ በኩል ገለጠው። ያንን ምስጢር በሰው ጥበብ ሊደረስበት የማይችለውን እግዚአብሔር በመንፈስ ቅዱስ ገለጠው። መንፈስም መንፈስ የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉም ይመረምራልና እግዚአብሔር መንፈስ የማይደርስበት የማይገባበት የለም። በእርሱ ውስጥ ካለው ከሰው መንፈስ በቀር የሰውን ነገር የሚያውቅ ሰው ማን? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር የእግዚአብሔርን ነገር ማንም አያውቀው። ማንም እግዚአብሔር ምን እንደሚያስብ፣ ማን እንደሆነ፣ በምን አይነት ብርሃን ውስጥ እንደሚኖር ፍጡር ፈጣሪ ሊያውቅ አይችልም። ፈጣሪ ራሱ ለፍጡር በፈቃዱ ካልገለጠለት ማለት ነው። እኛ ግን እናውቅ ዘንድ እግዚአብሔር በነፃ የተሰጠንን ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። በሌላ አነጋገር ጥምቀታችን፣ እምነታችን በክርስቶስ መሆናችን ያንን መንፈስ እንድንቀበል አስችሎናል። የሚቀጥለው ምዕራፍ ላይ ቅዱስ ጳውሎስ ምን ይላል? እናንተ የመንፈስ ቅዱስ ቤተ መቅደስ ናችሁ ይላል። ምዕራፍ 3 እና ምዕራፍ 6 ላይ ቤት የመጣ ነው ይሄ ካልን በእምነትና በጥምቀት እየተገኘ ስጦታ ነው። የእግዚአብሔር ልጅነት አባ አባ ብላችሁ የምትጠሩበት የልጅነት መንፈስ ተቀብላችኋል ያለው ማለት ነው። እና ያንን ያ መንፈስ በውስጥ ካለ የእግዚአብሔር መንፈስ ስለሆነ የእግዚአብሔርን ጉዳይ ይገልጻል። በሰብአዊ ጥበብ የማይደረስበትን ያስረዳል፣ ይገልጻል፣ ያስረዳል፣ ያብራራል፣ ይሰጣል ማለት ነው። ይህም ደግሞ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል እንናገራለን እንጂ ከሰው ጥበብ በሚገኝ ቃል አይደለም። አሁን እዚህ ጋር ቅዱስ ጳውሎስ እያሳየ ያለው ሰው በሰብአዊ ጥበቡ፣ በአፈጣጠሩ፣ በአእምሮ፣ በልቡናው የሚደርስበት ነገር ይኖራል። እግዚአብሔር በሰጠው መሰረት ያ እንዳለ ሆኖ ያንን እያፈረሰ ወይም እየካደ ሳይሆን በዛ የፈለገውን ያህል እንኳን ሰው ቢደርስ የማይደርስበት ግን ሌላ ገጽታ አለ። ያ ምስጢር፣ የእግዚአብሔር ምስጢር፣ ያ በሰው ቃላት በሰው ጥበብ ሳይሆን በእግዚአብሔር ጥበብ የተገለጸው ምስጢር፣ ያ ሲናገር እኔ ወደ እናንተ ስመጣ በቃላት መራቅቅ ወይም ጥበብ ላይ ለእናንተ ለማወጅ አልመጣሁም ያለው ምስጢር ማለት ነው። ያንን እየገለጸ ነው ዝበ እና ከሰው ጥበብ በሚገኝ ቃል በሚራቀቅ ቃል ይተገኛል። ፍጥረታዊ ሰው ግን ይላል የእግዚአብሔርን መንፈስ ነገር አይቀበለው። ይህ ለእርሱ ሞኝነት ነው፣ ምክንያቱም በመንፈስ የሚመረምር ነው እና ሊያውቀው አይችልም። ማወቂያው ስለሌለው፣ መሳሪያው ስለሌለው፣ ማያው መነጽሩ ስለሌለው ነው የማይታየው። ወደደም ጠላም ማለት ነው። በክፋትም ሆነ ጀርባውንም ሰጥቶም ሆነ ጀርባውንም ባይሰጥ ቢመኘውም መነጽሩ እስከሌለ ድረስ እግዚአብሔር መንፈስ በውስጡ እስከሌለ ድረስ እዚያ ቦታ ላይ ሊደርስ አይችልም። ያንን ሊገነዘበው አይችልም። ለምን? ፍጥረታዊ ነው። ፍጥረታዊ ሰው ማለት ስጋና ነፍስ ብቻ ነው። ያ ማንኛውም የሰው ልጅ ያለው ትንሹ ለሁሉ የጋራ የሆኑ ነገር ብቻ ያለው ሰው ለማለት ነው። ያ በክርስቶስ ያልሆነ ሰው ማለት ነው። ተፈጥሯዊ ሰው ለእርሱ ይሄ ነገር ሞኝነት ነው። ለምን? ከእሱ አድማስ በላይ ነው። ከእሱ አቅም በላይ ነው። አይገባውም፣ አይረዳውም፣ ሊያውቀው አይችልም። መንፈሳዊ ሰው ሁሉን ይመረምራል። እሱ ግን በማንም አይመረምርም።
يماي مرم مربت بكيات يمنفس نغر يماي غبو ماي قبل سو بزا سو وسط يالون اغزابيرن قد ليردا سلماي تشيل مالت كاكمو بلاي سلمي هون مالن منفساوي سو غن يا فطرتاوي سو يمياقون ياوقال بزا ميغولو نغر يلم ተጨማሪ ግን አለች ተጨማሪ ገጽታው ይታያል ተጨማሪ መስኮት አለ ተጨማሪ መነጽር አለ መንፈሳዊ ሰው ሁሉ ይመረምራል እሱ ግን በማንም አይመረምርም ሊመክረውስ የጌታ ነው ማናውቁት እኛ ግን የክርስቶስ ልቦና አለን ይሄም አሁን ኢሳይያስ 40 ላይ የሚገኝ ነው እንግዲህ ኢሳይያስ ምዕራፍ 40 ቁጥር 13 ላይ ማለት ነው ማን እግዚአብሔር እንደሚያስብ ማን ደርሶ ነው እግዚአብሔርን ሊያማክረው ይችላል እግዚአብሔርን ጉዳይ ራሱ እግዚአብሔር በገለጸው መሰረት ነው ሰው ሊያውቀው ይችላል ይሄ ሮሜ 11 ድም አስተውሰናል ሮሜ 11 መጨረሻ ላይ ቅዱስ ጳውሎስ የሚለው አባባል አለ እንደዚህ አይልኛ የሆነ ምን ይላል ምዕራፍ 13 ላይ ሮሜ አንድ ማንነቅርታ 11 ማለት 11 ወደ መጨረሻ አካባቢ ሮሜ 11 ወደ 25 አካባቢ ይበልጥ ማለት 34 ወይም 33 እንበለው እግዚአብሔር ባለጸግነትና ጥበብ ቁጥሩም እንዴት ጥልቅ ነው ይላል እግዚአብሔር ባለጸግነት ጥበብ ቁጥ እንዴት ጥልቅ ነው ሰው ምንም ጥበብን ይፈልጋል ጥበብ ምን ለማለት ይፈልጋል በዘመናችን የመስክሮ ርቀቶች ይፈልጋሉ የዲግሪ ርቀቶች ይፈልጋሉ ቁጥ ምን ዘርፈ በሰው አመለካከት ማለት ነው ቅዱስ ጳውሎስ ምን ይላል ፍርዱ እንዴት የማይመረመር መንገዱም የማይታወቅ ከሰው አድማስ በላይ ነው ከሰው አቅም በላይ ነው ማለት የጌታን ልብ የሚያውቅ ማን ወይስ አማካሪ የሆነ ማን ወይስ ብድሩን እንዲመልስ ለርሱ አስቀድሞ የሚሰጠው ማን ሁሉም ከርሱ በርሱና ለርሱ ነውና ክብር ለዘላለም ለርሱ ይሁን አሜን ይላል ኤሮሜ 11 ከ33 ጀምሮ ያለው ውብ በሆኑ ቃላት አሁን እየተመለከትነው ያለውን ጉዳይ የሚገልጽበት ነው ማለት ነው እና እዚህ ጋር ባንድ በኩል ሰውም እንዴት ነው የሚያው ቅዱስ ጳውሎስ ብለን ማስተዋል እንችላለን በይሄንን አሁን እዚህ ጋር የገለጸውን የሰውን ጉዳይ በአንደኛ ተሰሎንቄ 5:23 ላይ እናገኛለን አንደኛ ተሰሎንቄ ምዕራፍ 5 ላይ ይሄን መስል ነገር እናስተውላለን 23 ቁጥር 23 አንደኛ ተሰሎንቄ 5 ምን ይላል የሰላምም አምላክ ሁሉ ሁለንተናችሁን ይቀድስ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል የሚጠራችሁ የታመነ ነው እሱም ደግሞ ያደርጋል አሁን እዚህ ጋር መንፈስ ነፍስና ስጋ ተጠቅሷል ከታ ወደ ኋላ ተመልሰን ከታች ወደ ላይ ብንሄድ ስጋ አለ ነፍስ አለ መንፈስ አለ ማለት ነው ሶስት ገጽታዎች አሉ እዚያ ሰውን አስመልክቶ ግን ሁሉም ይጠበቁ ነው የሚለው ለምን እንደው የቆሮንቶስ ክርስቲያኖች መካከል አንዳንዶቹ ሊሉ ነበር ክርስቶስ መጻረክ አደረገ ክርስቶስ ካዳነን ነፍሳችንን ስለሚያድነው ስጋችን የፈለግነውን ነገር ብናረግ የፈለግነውን ነገር በእንሰራ ምን ችግር አለው? ነፍሳችን ነው የሚል ሐሰተኛ ትምህርት ያስተምሩ ነበር። እንዳልተያዙ ሁሉም የእግዚአብሔር ሥራ እንዳልሆነ በማስመሰል ሁለቱን በጣም በመነጣጠል በመስጋችን የፈለግነውን ኃጢአት እንሰራ ችግር የለውም ነፍሳችን ከስካልነካ የሚል ስህተት ትምህርት ነበርና ይሄንንም ማስተርጋከል ይፈልጋል ማለት ነው ጳውሎስ። እና አንድ በኩል ስጋ ሲል ይሄ የሚጨበጠው የሚመዘነው በሜትር ለለከው የምንችለው ከሚታየው ዓለም ጋራ አብሮ ባንድ ላይ ያለው ክፍል ማለት ነው። የሚጨበጥ የሚዳሰሰው ክፍል የሚታየው ክፍል
ማለት ይሄ ክፍል በራሱ በክርስትና መልካም በራሱ የእግዚአብሔር ጸጋ ሲጎለው የውድቀት ነገር ይስበውና ወደ ጥፋት ወደ መጥፎ ነገር ሊሄድ ይችላል በራሱ ግን በመሰረቱ መልካም እንደሆነ አየ እንዳለ እግዚአብሔር ያንን ማያዝ ማስተዋል ያስፈልጋል ለተኛ መጥፎ ነገር በራሱ ቢሆን ኖሮ ቃል ስጋ ባልሆነ ቃል ስጋ ሆነ ማለት እኮ ይሄ እግዚአብሔር ለስጋችን ለነፍሳችን ለመንፈሳችን በረከትን እንዳመጣልን ነው የሚያሳየን አለበለዚያ ስጋ በመሰረቱ ምንም ተስፋ የሌለው መጥፎ ነገር ነው አጸያፊ ነገር ነው ካልን ቃል መጥፎ እንል ነው ያ ደግሞ ስህተት ነው ክርስትና ይህን አይደለም የሚያስተምረው ግን ይህንን አስመልክቶ የበለጠ ደግሞ አንደኛ ቆሮንቶስ 12 ላይ ተመልሰን እንመጣበታለን እና ይህ አካል ሰውነት ብሎ እዚህ ጋር የሚጠቅሰውን የበለጠ ከሌሎች ጥቅሶች ጋር ማመልከት ይቻላል ነፍስ ደግሞ ሲል ህይወት ማለት ነው ህይወት እንዳለን የሚያሳየው ክፍል ማለት ነው ነፍስ ሲባል ብዙ ጊዜ የማመዛዘን የማሰብ ጉዳይ ጋራም የተያያዘ ነው ያው አድማሳችን ግጥ የማሰብ ምንም የተወሰነ ቢሆንም ማለት ነው እና ደግሞ ህይወት ማለት ነው ከዚያ በኋላ ደግሞ እንደዚህ እንደ ቅዱስ ጳውሎስ አቀራረብ መንፈሳችን የሚለው አለ እና መንፈስ ሲል ለምጥቁ ፍቅር ለሆነው ምስጢሩን ለሚገልጸው እግዚአብሔር የተከፈተ ልቦና ማለት ነው የተከፈተ ልቦና ማለት ነው ስለዚህ የሰው ልጅ ልክ እንደተተከለ ዛፍ በአንድ በኩል ወደ ታች የተተከለ ነገር አለው የሚጨበጥ የሚዳሰስ ነገር አለው ቅርንጫፎች አሉት ቅርንጫፎቹና ሌሎቹ ደግሞ ወደ ሰማይ ያመለክታሉ ወደ ፀሐይ ወደ ዝናብ ያመለክታሉ እና የሰው ልጅ በአንድ በኩል ከተጨባጩ ከግዙ ዓለም ጋር የተያያዘ ነው ህይወቱን እንደገና ደግሞ መስክ ያስይዘዋል በነፍሱ መንፈሱ ደግሞ ሰው ከሚችለው ሰው ሊደርስበት ከሚችለው በላይ እንዲሄድ የሚያደርገው ገጽታ ኃይል ጸጋ ክፍል ነው ማለት ነው እና እነዚህን አቀናይቶ ነው ቅዱስ ጳውሎስ እዚህ ጋር የሚያያይዞ የሚያቀርብልን ማለት ነው በዛ መልክ እንድናየው ነው የሚጋብዘን እና ዛሬው ካየነው የምናስተውለው እና ለዛሬ ዘመን የምናስበው የምንችለው የምንችላቸው ብዙ ቁም ነገሮች አሉ አንደኛ ትልቁ ቁም ነገር የእግዚአብሔር ጥበብ በክርስቶስ በኩል ተገልጿል በመንፈስ ቅዱስ ወደ ያንናችን መጥቷል ከእንቁዎች በላይ የበለጠ እንቁ ነው ስለሆነም መንፈስ ቅዱስ ያንን እንቁ በእኛ ውስጥ ያብረቀርቀው ዘንድ የበለጠ ወደ ውስጣችን ያስገባው ዘንድ በጸሎት መንፈስ በእግዚአብሔር ምስጢር ያስጠጋን ዘንድ እንድንለምን ያስፈልጋል የእግዚአብሔር ጥበብ የእግዚአብሔር ምስጢር ስጦታ ነው ተገልጿል በክርስቶስ በኩል ይሄ አንደኛው ቁም ነገር ነው ማለት ነው ሁለተኛው ደግሞ ይሄንን የተቀበልነውን ጸጋ ከሌሎች ጋራ መካፈል እንችላለን ይሄ ጉዳይ ለሁላችን ነው ይሄ በጥምቀት የምንቀበለው ጸጋ ነው ማንንም የሚያበላልጥ አይደለም ወይም ይሄንን በህይወት መመስከር መካፈል ለተወሰኑ ብቻ የቤተክርስቲያን አባላት የተሰጠ ሳይሆን የሁሉም ክርስቲያኖች ስጦታ ይህንን በቤተክርስቲያን ሰነዶችም በሁለተኛ ቫቲካን ጉባኤ ላይም እናገኘዋል ሶስተኛው ደግሞ ይህ ጥበብ ዓለምን በልዩ መልክ እንድናይ የሚያስችለን የምድር ጨዎች የዓለም ብርሃን የክርስቶስ መዓዛ የምንሆንበት ጥሪያችን ያ በእውነት በውስጣችን ሲሰራ በዓለም ውስጥ መልካም የሆነውንና ያልሆነውን እንድንለይ ያስችለናል። ጠቃሚውንና ገለባውን እንድንለይ ያስችለናል። እግዚአብሔር የሚወደውንና የማይወደውን ለይተን እንድናውቅ ያስችለናል።
የምንኖርበት ዓለም እምነትም ሆነ እንኳን እምነት ማስተዋልም እንኳን አደጋ ላይ የሚገኙበት ዓለም በቀላሉ ምንም ችግር የለም ይህንም ቢደረግ ያ ቢደረግ ጉዳያችን አይደለም ምን ያመጣል የሚባልበት ዓለም ነው። አይደለም መንፈሳዊ ጉዳይ አይደለም የእምነት ጉዳይ እንደው የሰው ልጅ እንኳን ምክንያታዊነት እንኳን የሚተናቀምበት የወረደበት ዘመን ውስጥ ነው የምንገኝ። ሁሉም ነገር ያው የሚባልበት ፋይዳ ያለው እና የሌለው ለመለየት ያለው ለመለየት የሚያስቸግርበት ከሰው ክብር ይልቅ ቁሳዊ ነገር እና ትርፍ የሚከበርበት ዓለም ታዲያ በዚያ ውስጥ የእግዚአብሔርን ጥበብ ይዞ በእግዚአብሔር ጥበብ ብርሃን መመላለስ እና ለእውነት መቆም ትልቅ እግዚአብሔር ጸጋ እና ስጦታ ነው። ለእውነት ከክርስቶስ ለሚመጣው እውነት እውነተኛ እንቁ ለሆነው እውነት ለእውነተኛ ፍቅር በመስቀል ላይ ለተገለጸ ፍቅር ቅድሚያ የሚሰጥበት ቅዱስ ጳውሎስ በአንደኛ ቆሮንቶስ ውስጥ በሌሎቹ መልእክቶችም እንዳለው ሁሉ በዚህም አንዱ ደጋግሞ ከሚያቀርበው አዝማች አንዱ ፍቅር የእግዚአብሔር ፍቅር ምዕራፍ 13 ላይ በደንብ እናየዋለን። እና ፍቅር እውነትን ይወዳል በእውነት ይደሰታል። የፍቅር ደስታው እውነት ነው እውነት ነች እንጂ ማንኛውም ነገር ይሄም እውነት ነው ያም ግድ የለም ብሎ እውነትና ሐሰትን አይደባልቅም። ወደ እውነት ይወስዳል። የፍቅር እርካታ፣ የፍቅር ድግስ፣ የፍቅር ውዝዋዜ ሙዚቃ ወደ ክርስቶስ እውነት መቅረብ። በዚህ አይነት እንግዲህ በኤፌሶን 4:15 ላይ እንደሚለው በፍቅር እውነትን መፈለግ ትልቅ ቁም ነገር እንደሆነ ከዛሬው እንማራለን። በአሁን ባለንበት ድንግዝግዝ ውስጥም እኛ የክርስቶስ ልብ ካለን ዛሬው መልእክት ላይ እኛ የክርስቶስ ልብ አለን ብሏል ጳውሎስ። ያ ልብ የክርስቶስ ልብ አእምሯችንን ያድሳል፣ አድሶ ደግሞ ሌሎች እንዲታደሱ ያደርጋል። ስለዚህ በዚሁ እንግዲህ በጸሎታችን ከእንቆች በላይ የሆኑ እንቆ ስለሰጠን እናመስግነው። ይህንን የምንካፈልበትን ጸጋ እንጠይቅ። በተለይም በምንኖርበትም አሁን ዓለም ያንን የእግዚአብሔርን ጥበብ ተሸክመን ይዘን አክብረን የበለጠ ለይተን የምናውቅበትን ጸጋ እንጠይቅ። ይህንንም መድኃኔዓለም ይስጠን።